ብፁዕ ወቅዱስ አቡነ ማትያስ በወቅታዊ አገራዊ ጉዳዮች ላይ አባታዊ መግለጫ አውጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የሕክምና ጉዞ ወደ ሐመሮኖህ ዙዋይ ቅዱስ ገብርኤል ገዳም አድርጓል። ደብረ መድኃኒት አብይ እግዚ ቅድስት ኪዳነ ምሕረት ቅዱስ ቄርሎስ በአካለ ነፍስ የተገለጠበት ጉባኤ ቤት የመሰረት ድንጋይ ሊጣልለት ነው። የአማራ ሕዝባዊ ኃይል ፋኖ በወቅታዊና በተያያዥ ጉዳዮች ላይ መግለጫ አውጥቷል። ሰኔ 17 2014 ዓመተ ምህረት የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? የዕለቱን አንኳር መረጃ ልናቀርብላችሁ ወደናል። እናንተም ልታደምጡን ስለወደዳችሁ እጅግ በጣም እናመሰግናለን። እንደተለመደው ከመረጃዎቹ አስቀድሞ ስንክሳር ይቀርብልናል። እስከ መረጃዎቻችን መገባደጃ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ስንክሳር ዞርሃ ሰኔ 17 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 17 በዚህች ዕለት የመደራው የብፁዓን አባ ገሪማ መታሰቢያ ሆነ። እዚህ ቅዱስ አባቱ የሮም ንጉስ ነበርና ስሙም መስፍንያኖስ ይባላል። የንግስት እናቱም ስም ሰፍንጊያ ነው። እርሷም መካን ስለሆነች በእናቱ በቅድስት ድንግል መቤታችን ማርያም አማላጅነት በመማጸን ወደ እግዚአብሔር እየለመነች ኖረች። ከዚህም በኋላ ይህን የተባረከ ልጅ ተቀበለች። ስሙንም ይስሐቅ ብላ ጠራችው። ጥቂት ባደገ ጊዜ የቤተ ክርስቲያን ትምህርት አስተምረው ዲቁና ሾሙት። አባቱ በሞተ ጊዜ የሮም ሰዎች በአባቱ ዙፋን ላይ ያነገሱት። እየፈረደና በቅን እየገዛ 7 አመት ኖረ። በዋሻ የሚኖረው አባ ጰንጥሊዮንም በሰማ ጊዜ እንዲህ ብሎ ደርሱ ላከ። ልጄ ይስሐቅ ሆይ ሙታኖቻቸውን ይቀብሩ ዘንድ ሙታኖቹን ተዋቸው። አንተ ግን ክብር ይግባውና የክርስቶስን የማያልፍ መንግስት ሻ ዘንድ ወደ እኔና። አባ ገሪማም መልእክቱ ደርሶት በሰማ ጊዜ መንግስቱን ትቶ በሌሊት ወጥቶ ሄደ። ያን ጊዜ ጌታ ይላከው የመላእክት አለቃ ቅዱስ ገብርኤል ተገለጠለት። ብርሃናዊ በሆኑ ክንፎቹም ተሸክሞ የአስር ወር የሚሆነውን መንገድ በ3 ሰዓት አደረሰው። አባ ጰንጥሊዮንም ደጅ አቆመው። ይህም በኢትዮጵያ ንጉስ በልማልሚድ ዘመን ነበር። አባ ጰንጥሊዮን ቅዱስ ይስሐቅን ባየው ጊዜ ደስ ብሎ ታቅፎ ሳበው። ወደ በዓቱም አስገብቶ የምንኩስና ልብስ አለበሰው። ይስሐቅም በጾም በጸሎትና በስግደት ተጠምዶ ቆዳው ከአጽሙ እስከሚጣበቅ ሲጋደል ነው። ከዚህም በኋላ መደራ ወደ ተባለው ቦታ ሄደ። በዚያም ድንቅ ታምርን እያደረገ በሽተኞችን በመፈወስና አጋንንትን በማስወጣት ብዙ ዘመን ኖረ። በአንዲት ዕለትም በጠዋት ስንዴ ዘራ፣ በሰርክም አዝመራውን ሰብስቦ አስገባ። ከርሱም መስዋዕትን አሳረገ። በማግስቱም ግራር ዛፍ ላይ በሮቹን አውጥቶ የስንዴውን ነዶ አበራየ። 77 የእንቅብ መስፈሪያ ሆነ። 2 የወይን ሀረግ በአለት ላይ ተከለ። ወዲያውም በቀለች፣ አበበችና ፈራች። በእርሷም መስዋዕት አሳረገ። አንዲት ቀንም ሲጽፍ መሸና ፀሐይ ሊጠልቅ ተቃርቦ በቦታው እንዲቆም አዘዘው። ጽፈቱንም እስኪጨርስ ቆመ። ምራቁን ትፍ ባለበት ዘንድ እስከ ዛሬ ለበሽተኞች ፈውስ ሆኖ ይኖራል። ከእጁም ብርህ በወደቀ ጊዜ ወዲያው በቀለ፣ አቆጠቆጠም፣ አደገ። በአንዲት ዕለት ሰዎች ወደ አባ ጰንጥሊዮን መጥተው ቀሲስ ይስሐቅ እኮ ከበላ በኋላ የቁርባን ቅዳሴ ቀደሰ ብለው ነገሩት። አባ ጰንጥሊዮንም ወደ እርሱ ሄዶ ልጄ ይስሐቅ ሆይ ሚስጥር ስላለኝ ከአጠገባችን ሰዎችን አስገልል አለው። ይስሐቅም ሰዎችን ተውና እንጨቶችና ድንጋዮች ይገለሉ አለ። ወዲያውንም እንጨቶችና ድንጋዮች ከአንድ ምዕራፍ ያህል ሸሹ። አባ ጰንጥሊዮንም ልጄ ይስሐቅ ገረምከኝ አለ። ስለዚህ ከዚያች ጊዜ ጀምሮ ገሪማ ተባለ። መልካም ተጋድሎና የቀና አካሄዱን በፈጸመ ጊዜ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስሙ ለሚጠራና መታሰቢያውን ለሚያደርግ ገድሉንም ለሚጽፍና ለሚያጽፍ ለሚያነበውም ለሚተረጉመውም ስማቸውን በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ሰጠው። ዳግመኛም የተራበውን ላበላ፣ የተጠማውንም ለጠጣ እኔ የሕይወት እንጀራ መግባለሁ፣ የድህነት ጽዋም አጠጣዋለሁ አለው።
በቤተ ክርስቲያንህም በማህሌትህ ያመሰገኑንና የጸለዩን እኔ የመላእክት ምስጋና አሰማዋለሁ። የተራቆተውንም ለሚያለብስ የብልህ እጅ ያልሰራው የብርሃን ግምጃን አለብሰዋለሁ። ነፍሱንም ከስጋው በምትለይ ጊዜ የጨለማ መላእክት አይቀርባትም። የብርሃን መላእክትንም በዙሪያ አቆማቸዋለሁ። በስምህ ቤተ ክርስቲያን ለሰራ በሰማያት 47 የብርሃን ቦታዎችን እኔ እሰጠዋለሁ። ለቤተ ክርስቲያንህም መባ የሚሰጠውን እኔ በመንግስቴ ይቀበለዋለሁ። ቦታን የሚያከብረውንም እኔ በመንግስቴ ያከብረዋለሁ። ጠላቶች አጋንንትን ረግጦ የሚገዛበት ሰጠዋለሁ። አባ ገሪማም ይህንን ታላቅ ሀብት በቸርነት ብዛት የሰጠኝ አቤቱ ስምህ ይክበር ይመስገን። ግን ጌታዬ ሆይ መታሰቤን ላደረገ ገድሌን ለጻፈ እስከ ስንት ትውልድ ትምርልኛለህ አለ። መድኃኒታችንም እስከ 12 ትውልድ እምረዋለሁ አለው። አባ ገሪማም መድኃኒታችን ልጆች ባይኖሩትስ ምን ታደርጋለህ አለው። መድኃኒታችንም 12 እጽፍ ክብር ሰጠዋለሁ ብሎ መለሰለት። ዳግመኛም የሞት ጥላ እንደማያገኝ ታላቅ የምስራች ነግርሃለሁ አለው። ይህንንም ተናግሮ ሰላምታውን ሰጥቶት በታላቅ ክብር ወደ ሰማይ አረገ። ቅዱስ አባ ገሪማም በልቡ ደስ ተሰኘ። ወዲያውኑም በብርሃን ሰረገላ ተነጥቆ ብሔረ ሕያዋን ገባ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ አባ ገሪማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰኔ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ብፁዕ አባ ገሪማ ዘመደራ፣ አባ ለትጾን፣ አባ ጸላሞን ፈላሲ፣ ቅድስት አርሴማ ጻድቅት፣ ሰማዕታት እለአኮራን። ወርሃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆን፣ ቅዱስ ያዕቆብ ሐዋርያ፣ ቅዱሳን አበው መክሲሞስና ዲሞቴዎስ፣ ቅዱስ ኤጲፋኖስ ሊቅ። እግዚአብሔር ጽድቅን ይወዳልና ጻድቁንም አይጥላቸውም፣ ለዘላለም ይጠብቃቸዋል። ለንጹሐን ይበቀልላቸዋል፣ የኃጥአን ዘር ግን ያጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፉ ጥበብ ይማራል፣ አንደበቱም ጽድቅን ይናገራል። የአምላክ ሕግ በልብ ውስጥ ነው፣ እርምጃውም አይሰናከልም። መዝሙር 37 ከቁጥር 28 እስከ 31። ወስብሐት ለእግዚአብሔር። አለቃ ገብረሐና ሲያስተምሩ ቅዱስ ቄርሎስ በአካለ ነፍስ የተገለጠበት ጉባኤ ቤት የመሰረት ድንጋይ ሊጣልለት ነው። ዝርዝር አለን። አለቃ ገብረሐና ያስተማሩበት፣ መምህር አካለ ወልድ የተማሩበትና ያስተማሩበት ጉባኤ ቤት ወደ ቀደመው የሊቃውንት መፍለቂያነቱ እንዲመለስ የሚያስችል ጉባኤ ቤት ሊሰራለት እቅድ ተይዞለታል። በእቅዱ መሰረትም ነገ ቅዳሜ ሰኔ 18 2014 ዓመተ ምህረት በጎንደር ደብረ መድኃኒት አብይ እግዚእ ቅድስት ኪዳነ ምህረት ቤተክርስቲያን የጉባኤ ቤቱን ስራ መጀመር የሚያበስረው የመሰረት ድንጋይ ይጣላል። በ1772 ቤተክርስቲያኗን የተመሰረተ የአብይ እግዚእ ጎንደር ቤተክርስቲያን ነው። በ1773 ጉባኤ ቤቱን የተመሰረተ በአንድ አመት መስራች የመምህር ኤስድሮስ የልጅ ልጅ አለቃ ወልዳብ ነው የሚባሉት። አለቃ ወልዳብ ማለት ከመምህር ኤስድሮስ በኋላ 600 መጻሕፍትን ተመልክተው እንደገና የትርጓሜን መልክ የሰጡት እሳቸው ናቸው። አሁን ያለው ሙሉ ትርጓሜ ከእሳቸው በኋላ ማንም አልነካውም፣ የእሳቸው ነው። አሁን በላይ ቤትና በታች ቤት ትርጓሜ መምህር ኤስድሮስ እንዲህ ብለዋል፣ መምህር ኤስድሮስ እንዲህ ብለዋል የሚል ሀሳብ አለ። ያንን ሀሳብ ለይተው መምህር ኤስድሮስ እንዲህ ብለዋል ያሉት የመምህር ኤስድሮስን ሀሳብ የለዩ እሳቸው ናቸው። ይህንን አድርገው እና የዚህ ጉባኤ ቤት ላይ ነው ያመቻቹት። እርሳቸውን የመሰረቱት ጉባኤ ቤቱን በ1773 በፈጻሜ መንግስት ተክለ ጊዮርጊስ ጊዜ ነው። በራስ ገብሬ የሚባል የሰሜን ገዥ አለ፣ በእሱ አማካኝነት ነው የተመሰረተው። በ1773 የተመሰረተው ይህ ጉባኤ ቤት አለቃ ገብረሐና ወንበር ዘርግተው ያስተምሩበት የነበረ ሲሆን አለቃ ያላቸውን መንፈሳዊ ጸጋ የሚያሳይ ክስተት የተመዘገበበትም ለመሆን በቅቷል። በመሆኑም አለቃ ቄርሎስን ሲተረጉሙ ቅዱስ ቄርሎስ በአካለ ነፍስ በጸጋ እግዚአብሔር መጥቶ ባርኳቸው ይሄድ ነበር። በዚህም የተነሳ ቅዱስ ቄርሎስ የተቀመጠበትን ወንበር በክብር አስቀምጠውታል።
ዛሬም ድረስ ይሄው ተግባር በጉባኤ ቤቱ እየቀጠለ ሆኖ ይገኛል። ለየት የሚያደርገው ምንድነው ደግሞ አለቃ ገብራና እዚህ ቄርሎስን እየተረጎሙ ከለራ አንድ ቀን ወይዘሮ ማዘንጊያ ባለቤታቸው እንግዳ ይበዛ ስለይበዛባቸው ስለነበረ እሳቸው ትርጓሜ እየተረጎሙ ወይዘሮ ማዘንጊያ መጥተው ላሉ አዲስ ሰው አለ ዛሬ ማም ብለውና ከለራ አንድ ቀን አለቃ ገብራና ድርሳነ ቄርሎስ እየተረጎሙ በቀይ በኩል ሽበት ያለው ቀይ ሽማግሌ መሳይ ተቀምጦ አለቃ ወይዘሮ ማዘንጊያ ታያለች። ታላቅ እንግዳ መጥቶብኛል ብላ ሁሉን ነገር ፈጽማ ተዘጋጅታ ጠጁን ምግቡን አዘጋጅታ ስትጠብቅ አለቃ ገብራና ብቻቸውን ሄዶ ቤትና አለቃ ለምድሮ እንግዳውን ትተዋቸው የመጡ አለቻቸው። ምን እንግዳ አለ ዛሬ እንዲህ በቀኞ ተወክልኩ እንዲህ ያለ ሰው ተቀምጫ ይቻለሁ ስትል አለቃ ከዛ በፊት አላዩቸውም ነበረ፣ ግን ለወይዘሮ ማዘንጊያ ተገልጠው ነው ቄርሎስ ነው እሱ። ከዚያ በኋላ ቄርሎስ እንደሆነ ገብቷቸው ከዚያ በኋላ ያቺ ወንበር ማንም ማጥ አይቀመጥበትም እስካሁን ድረስ አለ ጉባኤ ቤቱ ላይ። እና እንዲህ ያሉ ታሪኮች አሉት፣ በጣም ሰፊ የሆኑ ታሪኮች። በተለይ ይሄ ቦታ ታሪኩ አብዬ ጊዜም ባት አድርገው ዋሻ አድርገው ይጸሉበት የነበረ ቦታ ነው። እና አንደኛ የትርጓሜ ነው፣ ይሄ መጻሕፍት ቤት ነው። አስተምሮው በተለየ መልኩ ስልጠና ምን ይሰጠበታል እና ማይሩሻን በተለየ መልኩ ከአስተምሮው አንጻር ቅድሚያ እንዲሰጠው መሰረት አድርጓል። ከጉባኤ ቤቱ ታሪክ አንጻር ብዙ ሊቃውንት የነበሩበት መሆኑ፣ ነገስታቱ ናቸው እስካሁን ድረስ የግዙት የነበረ አጼ ኃይለ ስላሴም መምሮ ልስነት የሚባሉትን ወደዚህ ያመጡ አጼ ኃይለ ስላሴ ናቸው። እነ ፈጻሜ ተክለ ጊዮርጊስ እና አጼ ቴዎድሮስ በተለየ መልኩ ለዚህ ጉባኤ ቤት ድርቦ ሁሉ እየሰጡ የዚህ አካባቢ መሳፍንት ለፍርድ ከመሄዳቸው አስቀድሞ እዚህ ቦታ ላይ ፍትሐ ነገሥትና ወንጌል ሰምተው ነው ከዚያ በኋላ ለፍርድ የሚቀመጡት በየስራ ቀናቸው። እና ከሱ ታሪክ አንጻር ነው እንዲሰራ ይፈልጉ። አራት አይናው ሊቅ መምህር ኤስድሮስ ከ300 በላይ ቅዱሳት መጻሕፍትን አንብበው ያመጡትን የታች ቤት የትርጓሜ ባህልን የሸዋው ሊቅ የሆኑት አለቃ ወልደ አብ ደግሞ ይህንን ትርጓሜ ከ600 በላይ መጻሕፍትን አንብበው የበለጠ አሳድገውታል። ይህም የተደረገው ጎንደር አብይ እግዚ ደብር ነው። ከዚያ በኋላ ከሳቸው በኋላ አለቃ ገብረሐና አካለ ወልድ እዚህ ነው የተማሩት። አካለ ወልድ ንጉሠ ነገሥቱ ወደ ደብረ ታቦር ከመውሰዳቸው አስቀድሞ እዚህ ተምረዋልም አስተምረዋልም። ከዚያ በኋላ ወደ ደብረ ታቦር ሲሄዱ ከዚያ በኋላ እንደገና ወደ ቦሩ ነው የሄዱት እና አካለ ወልድ እና አለቃ ገብረሐና ወልዳ ወልደ ሚካኤል የሚባሉት ወልደ ሚካኤል የሚባሉ በደብሩ ጊዜ ግምጃ ቤት ላይ ሰማዕትነት የሞቱት የወልዳ ተማሪ ናቸው ወልደ ሚካኤል። እና የአለቃ ገብረሐና የዚህ ቦታ ላይ ትርጓሜ ያስተምሩበት የነበረ ነው። ከዚህ አንስቶ ነው አሁን የሚሰራው ምንድን ነው በአለቃ ወልደ አብ ስም ጉባኤ ቤት ነው የምንሰራው እና የመሰረት ድንጋይ ነው የምንጥለው። ቅዳሜ የአራቱ ጉባኤያት ትምህርት ይሰጥበት በነበረው ጉባኤ ቤት አጼ ቴዎድሮስ መማር እንደ አካልዬ ያሉላቸው ታላቁ ሊቅ መምህር አካለ ወልድ ተምረውበታል አስተምረውበታል። የሊቃውንት ጉባኤው የበላይ ሊቀ ጳጳስ ብፁዕ አቡነ እንድርያስ የጎንደር ጳጳስ ሆነው ሳሉ እንኳን እየሄዱ ይማሩበት ነበር። እነ ብፁዕ አቡነ ሰላማ እነ መላከ ብርሃናት ቴዎድሮስ የተማሩበት እያስተማሩበት ጉባኤ ቤትም ነው። የአሁኑ የጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሄሮያን አባ ዮሴፍ ደስታና በርካታ ሊቃውንት የተማሩበት ጉባኤ ቤትም ነው። በአሁኑ ሰዓትም ወንበሩን ከየኔታ ሊቀ ብርሃናት ኤልያስ አድማስ ተረክበው እያስተማሩ የሚገኙት የቅኔ የብሉያት የመነኮሳት የሐዲሳትና የፍትሐ ነገሥት ትርጓሜ መምህር የሆኑት ወጣቱ ሊቅ መምህር ፍሬሕይወት አራጌ ናቸው። ከትላንት እስከ ዛሬ የቀጠለው ጉባኤ ቤቱ በማኅበረ ቅዱሳን አማካኝነት ሊገነባ ቅድመ ዝግጅቱ ተጠናቋል። በመሆኑም ቅዳሜ ሰኔ 18 ሊቃውንተ ቤተ ክርስቲያን እንዲሁም ጳጳሳት በተገኙበት የመሰረት ድንጋይ ይጣላል። ደብረ መድኃኒት አብይ እግዚ ቅድስት ኪዳነ ምሕረት ደብር የከፋፍለ ግዛ ባላባት የሆነውን መሳፍንታዊ ስርዓት አስቀርተው አንዲት ኢትዮጵያን ለትውልድ ያስረከቡት ዳግማዊ አጼ ቴዎድሮስ መንፈሳዊ ልጅነትን ያገኙበት ደብር መሆኑ ይነገራል። በ300
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 1 አባታዊ የሐዘን መልእክት። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያውያት በአገር ውስጥና በውጭ ያላችሁ፣ የአገርን ክብር ለመጠበቅ በዱር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ዘመናትን ፈጥሮ በሚገዛ ዓለማትን በቃሉ በሚያስተዳድር ለህላዌው መታጣት ለጌትነቱ ዳርቻ በሌለው በሕያው እግዚአብሔር ስም አባታዊ ሰላምታችንን እናስተላልፋለን። ስሜትን በሚወር ልብን በሚያሳዝን ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትናንት ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ አገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፈንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንዲመራመር በመለመን መልእክታችንን እንጀምራለን። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምጾች በሚያስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በሚነጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል። ትናንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲጎማለሉ ማየት ያሳዝናል። ንጹሃን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቃችን ልክ ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው። በወለጋና በጋምቤላ የአገራችን ክፍል የደረሰውን አሰቃቂ የወገኖቻችን እንግድያ ስሰማ እንደ ወትሮ ልቤ በታላቅ ሐዘን ተመቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደግመን ማሰብ ያስፈልገናል። አገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርምያስ በሐዘን ለቅሶ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብለዋል። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር፣ አሜን። ሰኔ 16 ቀን 2014 ዓመተ ምሕረት የሕክምና ጉዞ ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ከተመሰረተበት ዘርፈ ብዙ ዓላማዎች ውስጥ በቀዳሚነት የጤና አገልግሎት ተደራሽ ባልሆነባቸው አካባቢዎችና የህብረተሰባችን ክፍሎች የጤና አገልግሎት ተጠቃሚ እንዲሆኑ እግዚአብሔር በአምሳሉ የፈጠረውን የሰው ልጅ ሃይማኖትን፣ ብሔርን፣ ጾታንና የኑሮ ደረጃን ሳይለይ ለሁሉም ሰብአዊ አገልግሎት መስጠት ነው።
ከዚህም በመነሳት በተለያዩ ጊዜያት ከቀያቸው ለተፈናቀሉ ወገኖቻችን ይህንን ሰብአዊ አገልግሎት በመስጠት በተጓዳኝ የሕክምና አገልግሎት ርቀው ወደሚገኙ ገዳማት በመጓዝ የጤና አገልግሎት ተደራሽ እንዲሆን ስንሰራ ቆይተናል። አሁንም በልዑል እግዚአብሔር አጋዥነት 9ኛውን የሕክምና ጉዞ ወደ ታላቁ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሀገር ውስጥ ባሉና ከሰሜን አሜሪካ በሄዱ የጤና ባለሙያዎች ጋር ጥምረት ተከናውኗል። ይህ የሕክምና አገልግሎት ለሁለት ቀናት የቆየ ሲሆን ሰኔ 4 እና 5 2014 ዓ.ም ተካሂዷል። በዚህም የሕክምና ተልእኮ ጉዞ 21 ከተለያዩ ስፔሻሊቲ የተውጣጡ ባለሙያዎች ሙያዊ አገልግሎት ሰጥቷል። የውስጥ ደዌ፣ የአይን፣ የጥርስ፣ የአንገት በላይ፣ የቆዳ ሐኪሞች፣ ፋርማሲስቶችና ነርሶች ተሳትፈዋል። በአገልግሎቱም 114 ታካሚዎች ተጠቃሚ ሆነዋል። ገዳማውያን፣ የአብነት ትምህርት ቤት መምህራን፣ ተማሪዎች የአገልግሎቱ ተጠቃሚ ሆነዋል። 71 ታካሚዎች የአይን ሕክምና አግኝተዋል። 34 ታካሚዎች የቆዳ ሕክምና አግኝተዋል። መድኃኒቶች በነጻ ለሁሉም ታካሚዎች ተሰጥቷል። በህብረተሰብ ጤና ባለሙያዎች የገዳሙ የጤና ቀኝት ተካሂዷል። የንጽህና መጠበቂያ ቁሳቁስም ተለግሷል። ብፁዕ አቡነ ጎርጎሮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በመካከላችን በመገኘት አባታዊ ቡራኬ በመስጠት ስራችንን የበለጠ አጠናክረን እንድንቀጥል አደራ በማለት የጤና ባለሙያም በዚህ በረከት ስራ ላይ ንቁ ተሳትፎ እንዲያደርግ አሳስቧል። የኔታ አረጋዊል የ94 ዓመት የእድሜ ባለጸጋና ከ60 ዓመት በላይ አቋቋሚ አስተማሪ እንዲሁም ብዙ ጳጳሳትን ያፈሩ ሲሆን ለሁሉም የማህበራችን አባላት ምርቃታቸውንና ምክራቸውን ሲሰጡ ስራችሁ ሐዋርያ ነው በርቱ በማለት የሐዋርያው ቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 13 ቁጥር 16 በመጥቀስ ነገር ግን መልካም ማድረግ ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔር ደስ ያሰኘዋልና በማለት እናንተም እግዚአብሔርን ደስ ታሰኙታላችሁ ብለውናል። ስለ ጽድቅ ብለው ዳዋ ጥሰው ጤዛ ለብሰው ድንጋይ ተንተርሰው ማቅ ለብሰው ግርማ ሌሊትን ጸባጋንንትን ድምፅ አራዊትን ረሃቡን ጥሙን ችለው ዓለምን ንቀው ከሰው ርቀው በጾምና በጸሎት ተወስነው የሚኖሩትን አባቶችና እናቶች ማገልገል ምንኛ መታደል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ማህበር የገዳማውያንን የጤና ችግር በዘላቂነት ለመፍታት በበዓታቸው ውስጥ ቋሚ የሕክምና ማዕከል እንዲኖር ባቀደው መሰረት ይህንን በተግባር የጀመረው ሲሆን በቅርቡ የመጀመሪያውን ክሊኒክ ስራ ለማስጀመር ተክተን በመስራት ላይ እንገኛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ወቅታዊ ጉዳይ ላይ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ። የአማራ ህዝባዊ ኃይል ፋኖ በምዕራብ ወለጋ በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት ወንጀል መሪር ሐዘን እየተሰማው መሆኑን እየገለጸ ጉዳዩን አስመልክቶ ተከታዩን መግለጫ አውጥቷል። የአማራን ህዝብ በሀገሩ ኢትዮጵያ ውስጥ እንደ ህዝብ መብቱ ተከብሮ እንዳይኖር ወይም ተቅበዝባዥ ሆኖ እንዲኖር የሚፈልጉ የፖለቲካ ኃይሎች መዋቅራዊ የዘር ፍጅት ወንጀል ካወጁበት ቆይቷል። ይህ ህዝብ በተለይም ባለፉት 4 ዓመታት ጊዜ ውስጥ በዘመናዊ የኢትዮጵያ ታሪክ ውስጥ አስከፊ የሚባለውን እልቂትና መፈናቀል አስተናግዷል፣ እያስተናገደም ይገኛል። የሀገር መከላከያ ሰራዊት ከትግራይ ከወጣ በኋላ ያለ አስተማማኝ የመከላከያ ቀጠና ቡፈር ዞን ገዥ መሬቶች ተለቀው የአማራ ክልል ለወራሪ ሰራዊት እንዲጋለጥ በማድረግ በሶስቱ ክፍለ ግዛቶች በሸዋ፣ ወሎና ጎንደር በህዝቡና በንብረቱ ላይ ከባድ እልቂት እንዲፈጸምበት ሆኗል። ዛሬም ድረስ ራያ፣ አበርገሌ፣ ጠለምትና አዳርቀይን ጨምሮ በርካታ የአማራ ግዛቶች በወያኔ ጦር ቁጥጥር ስር ናቸው። በስልጣን በተኳረፉ ነገር ግን በአማራ ጠልነት ስትራቴጂያዊ ግቦቻቸው የሚስማሙ የፖለቲካ ኃይሎች መላውን የአማራ ክልል የጥፋት ቀጠና ለማድረግ ባላቸው ጉጉት የተነሳም የግብር ወዳጃቸው የሆነውን የአማራ ብልጽግናም በመጠቀም በህግ ማስከበር ስም በፋኖዎች፣ በማህበረሰብ አንቂዎች፣ በጋዜጠኞች ላይ የማሰር፣ የማሳደድ፣ የማፈንና የማስፈራራት ተግባር ፈጽመዋል። በተለይም እነኚህን አካላት በማፈንና ህዝቡን ያለ ድምፅና ተከላካይ በማስቀረት በክልሉ ውስጥ ያለውን ህዝብ
በተለየ ሁኔታ ደግሞ በጦርነቱ በቀጥታ ያልተወረረውን የጎጃም አካባቢ የጦር ቀጠና ለማድረግ ጥረት አድርገዋል። ከሌሎች የፋኖ አደረጃጀቶች በተጨማሪ የአማራ ህዝባዊ ኃይል ፋኖ አመራርና አባላት የዚህ ዘመቻ ኢላማ የተደረጉበት ምክንያትም ከላይ ከተጠቀሰው ዓላማ የመነጨ እንደሆነ እንገነዘባለን። ከዚህ ጎን ለጎን ዋነኛው የፕሮጀክቱ ተግባር የቀጠለ ሲሆን በተለይም የአማራ ማህበረሰብ በብዛት በሚኖርበት የወለጋ አካባቢ ሴቶችና ህፃናትን ጨምሮ በሺህ የሚቆጠሩ ንጹሃን አማራዎች በማንነታቸው ምክንያት ተጨፍጭፈዋል፣ እየተጨፈጨፉም ይገኛሉ። በመሆኑም በየትኛውም ሁኔታ ውስጥ ሆነንም ቢሆን የአማራ ህዝብ ራሱን ከእልቂት ለማዳን የሚያደርገውን ተጋድሎ ከማስተባበር ወደ ኋላ የማንል መሆኑን እያረጋገጥን ተከታዩን ጥሪ እናቀርባለን። አንድ ለመላው ኢትዮጵያውያን፣ ዛሬ በአማራ ህዝብ ላይ የተጀመረው የማሳደድ፣ የማሰር፣ የመዝረፍና ዘርን የማጥፋት ዘመቻ በሁሉም የኢትዮጵያ ብሔረሰቦች ላይም የሚቀጥል አደገኛ አካሄድ መሆኑን ተገንዝበው ከግፉዓን የአማራ ህዝብ ጎን በመቆም ሁሉን አቀፍ ትግል እንዲያደርጉ፣ ሁለት ለመላው የአማራ ህዝብ የተጀመረው የእልቂት ዘመቻ በድንገት የተከሰተ ሳይሆን ሰራታዊና መዋቅራዊ ቅርጽ ያለው ከጀርባው ኢትዮጵያን ከአማራ ህዝብ መብትና ጥቅም በተቃራኒ እንደገና የመስራት ወይም የማጥፋት ዓላማ ያለው መሆኑን ተገንዝበው ራስና ሀገርን የማዳን የተቀናጀ ትግል እንዲያደርግ። የተጀመረው የእልቂት ዘመቻ በድንገት የተከሰተ ሳይሆን ሰራታዊና መዋቅራዊ ቅርጽ ያለው ከጀርባው ኢትዮጵያን ከአማራ ህዝብ መብትና ጥቅም በተቃራኒ እንደገና የመስራት ወይም የማጥፋት ዓላማ ያለው መሆኑን ተገንዝቦ ራስንና ሀገርን የማዳን የተቀናጀ ትግል እንዲያደርግ። 3 የአማራ ጉዳይ ለሚያሳስባችሁ የዲያስፖራ ማህበረሰብ፣ የአማራ ህዝባዊ ኃይል ፋኖ እስካሁን ለሚያደርጉት ሁሉን አቀፍ ተጋድሎ ታላቅ አክብሮት ያለው መሆኑን እየገለጸ አማራን እየገደለና እያስገደለ ያለው ስርዓት የህወሓትን ጥፋት በይዘትም በቅርጽም በጥልቀትም አጠናክሮ የቀጠለ መሆኑን ያገናዘበ ትግል እንድታደርጉ በሰሜን አሜሪካ፣ በአውሮፓ፣ በአውስትራሊያና ሌሎችም ክፍላተ ዓለማት ያሉ ጠንካራ የዲያስፖራ አደረጃጀቶች ጋር በመተባበር ወጥነት ባለው መንገድ የሚደረገው ትግል ተጠናክሮ እንዲቀጥል፣ በተለይም በዲፕሎማሲው ረገድ የአማራ ህዝብ እልቂት የጸጥታው ምክር ቤት አጀንዳ እንዲሆንና በሰሜን አሜሪካ፣ አውሮፓ፣ አውስትራሊያና ሌሎች ክፍለ ዓለማት ካሉ ጠንካራ የዲያስፖራ አደረጃጀቶች ጋር በመተባበር ወጥነት ባለው መንገድ የሚደረገው ትግል ተጠናክሮ እንዲቀጥል፣ በተለይም በዲፕሎማሲው ረገድ የአማራ ህዝብ እልቂት የጸጥታው ምክር ቤት አጀንዳ እንዲሆንና ዓለም አቀፉ ማህበረሰብ በገዢው ኃይል ላይ የጥፋት ደረጃ የሚመጥን እርምጃ እንዲወስድ ያለመታከት እንድትሰሩ። 4 ለመላው የኦሮሞ ህዝብ፣ በኦሮሞ ህዝብ ስልጣን ላይ ያሉ የኦሮሞ ብልጽግናና ስልጣን ለመያዝ እየቋመጡ የኦነግና የኦፌኮ ሊሂቃን በቀጥታም ሆነ በተዘዋዋሪ መንገድ በአማራ ህዝብ ላይ የተከፈተውን የዘር ማጥፋት ወንጀል ፈጻሚ፣ አስፈጻሚና አቀነባባሪ በመሆን ለሰፊው የኦሮሞ ህዝብ የሚተርፍ ታሪካዊ ዕዳ እያሸከሙት መሆኑን አውቆ እንዲታገላቸው። 5 ለአማራ ብልጽግና መንግስት የህግ ማስከበር ዘመቻ አደረግኩ የሚልባቸው የፋኖ አደረጃጀቶች በሙሉ አመራር ያላቸውና የፖለቲካ ጥያቄም ያላቸው በመሆኑ የተጀመረው ዘመቻ ተቋርጦ ከእነኚህ የፋኖ አደረጃጀቶች ጋር ውይይት እንዲጀመር፣ ጥያቄው ፖለቲካዊ ምላሽ እንዲያገኝና የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው ሁሉ አካባቢዎች ተሰማርተው የህዝባቸውን ህልውና የሚጠብቁበት ሁኔታ እንዲመቻች፣ እንዲሁም እስካሁን በተደረገው ዘመቻ ያለ አግባብ በየማጎሪያ ካምፖችና እስር ቤቶች የገቡ ንጹሐን ግለሰቦች በአስቸኳይ እንዲለቀቁ ጥሪ እናቀርባለን።
በመጨረሻም በዘር ማጥፋቱ ወንጀል ሰለባ በሆኑ የወለጋ አማራዎች እልቂት ምክንያት አዘን ላይ ላለው የአማራ ሕዝብ መጽናናትን እንመኛለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ሕዝባዊ ኃይል ፋኖ ሰኔ 16 ቀን 2014 ዓመተ ምህረት ባህር ዳር ኢትዮጵያ። በትናንትናው ምሽት ጨለማን ተገን አድርጎ መነዮ በተባለ ቀበሌ በሚኖሩ ንጹሃን ዜጎች ላይ ጥቃት ለመፈጸም ከጀማ ሸለቆ የተንቀሳቀሰ ኃይል እንደነበረ ተጠቁሟል። ይህ የሸኔ አሸባሪ ኃይል በደራና አካባቢው ሚኒሻና ገብሬ እንደተመከተም ተገልጧል። እንደ መረጃው ከሆነም የአሸባሪው ታጣቂ ቡድን ከነ አዛዡ ከፍተኛ ጉዳት ደርሶበት ተመልሷል። የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ አንኳር መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አሁንም እንደምንለው ሁላችንም በህብረት እንቁም። እግዚአብሔር አምላክ አገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆያን።